thank uh. you የስንዴ ጉዳይ ነው ስንዴ ከውጭ እየገባ በእርዳታ ነው እየኖር ያለ ነው ብዙ ቦታ ሰው ብዙዎቻችን በእርዳታ እህል ተወልደን በእርዳታ እህል አድገን በእርዳታ እህል ተድረን በእርዳታ እህል ልጆች አፍርተን በእርዳታ እህል ሞተን በእርዳታ እህል ተክሳራችን የሚወጣ ነን በጣም በጣም አሳፋሪ ነው ስለ እውነት እጅግ በጣም አሳፋሪ ነው ከዚህ አሳፋሪ ነገር ውስጥ ልንወጣ ይገባል ከዚህ አሳፋሪ ተግባር ውስጥ መውጣት አለብን እንደ ኢትዮጵያዊነት ከዚህ በላይ ውርደት የለም አባቶቻችን በጣም በኋላ ቀር አካሄድ ውስጥ ተሰባስበው ብዙ ችግር እያለ በችግሩ ሳይፈተኑ የራሳቸውን ነጻነት ያረጋገጡ ነጻነትን እኛን ነው ያወረሱነን እኛ የኛ ተግባር ከዛ በኋላ ቢኖር በዛ እየዘፈን መኖር ነው በዛ እየዘፈን እየተሸከትን ከመኖር ያለፈ አንድ እሴት ላውላ አልጨምር ይሄ ሁሉ ነገር እያለን ይሄ ሁሉ ሀብት እያለን ይህ ሁሉ እድል እያለን በኋላ ቀርነት ታስረን ያለ ነው ማለት ነው ስለዚህ ይሄንን አሳፋሪ የኢትዮጵያ ለዋላዊነት ቀፍድዶ የያዘ ችግር የኢትዮጵያ ለዋላዊነት የሰበረ ጉዳይ ከመሰረቱ መፈታት አለበት ተብሎ አቅጣጫ ተወስዶ ነው የተገባበት የክቡር ጠቅላይ ሚኒስቴሩ አቅጣጫ ካስቀመጡ በኋላ እውነት ለመናገር የኦሮሚያ ክልል አመራር አልተቀበለውም አቅርበን ካቢኔው ላይ ውድቅ ነው የተደረገው ይህ አይቻለም በበጋስ እንዴት እንዴት ማምረት ይቻላል የሚል እሳቤን የነበረው ማለት ነው ይሄንን በጣም ከነበረው እሳቤ ድህነትን ኖርማል አድርገን ሁሉን ነገር አይቻለም በሚል መንፈስ ተይዘን ስንሄድበት የነበረው ሂደት ብዙ ነገሮችን በከፍተኛ ደረጃ ሲያበላሽ የቆየበት ለውርደትም ሲዳርገን የነበረ ነገር ነው ማለት ነው ይሄንን በመሰረታዊነት ለመፍታት ሰፊ ስራ ነው በተለያየ መንገድ ለመስራት የተሞከረው በእኛ ክልል በኩል ከብዙ ጭቅጭቅ በኋላ አዳማ ላይ አዲስ ዲክላሬሽን የክቡር ጠቅላይ ሚኒስቴሩን አቅጣጫ ማዕከል አድርገን ዲክላሬሽን እንዲደረግ አድርገናል በተደረገው ዲክላሬሽንም መሰረት አዳማ ዲክላሬሽን ብለን ሁለት ነገርን ለማሳካት አንደኛ ስንዴን ከውጭ የሚመጣ ስንዴ የማስቀረት ሁለተኛ ወደ ውጭ የሚላከውን ስንዴ የማሳካት ጉዳይ እንደ ግብ ይዘን ይሄ ለማድረግ ደግሞ ሁለት መንገድ መከተል አለብን አንደኛ ክረምት ለምንሰራው ስንዴ መጨመር አለብን ሁለተኛ የበጋ ስንዴን ማካሄድ አለብን ብለን አቅጣጫዎች አስቀምጠን ገባንበት በክረምት እንጨምር ያለው ያን ኢኒሽቲቭ ውስጥ እንጨምር ኦሮሚያ ውስጥ ሲሰራ የነበረው ስንዴ ሰባት አካባቢ ሄክታር ነው አሁን ዋን ሰበን ሚሊዮን ሄክታር ደርሷል ዋን ሚሊዮን ሄክታር በክረምት አድርሰናል ሁለተኛ የበጋ ስንዴ የመጀመሪያ ዓመት ያው ተቃውሞ ስለነበረ በስንት ጭቅጭቅ ነው የተጀመረው ሲጀመር በ በሰባት ሺ ሄክታር ነው የጀመር ነው የዛሬ አራት አመት በሰባት ሄክታር የጀመር ነው ስንዴ ቀጥሎ በ መቶ ቀጥሎ በአምና ስድስት መቶ በዚህ ዓመት አንድ ነጥብ አንድ ሚሊዮን ሄክታር ተዘርቷል እስካሁን የበልግን በልግን ሳይጨምር ማለት ነው ይህም በማድረግ በዚህ ጉዳይ ያለው ራእይ ከመሰረቱ ማሳካት ተችሏል ማለት ነው ይህን ሲደረግ እንደ እንደ ስልት የተጠቀምነው እና ጉዳዩን የቀየረው መካናይዜሽን ነው የመጀመሪያው ማለት ነው መካናይዜሽን ባይኖር ይህንን ማድረግ አይቻልም ስለዚህ መካናይዜሽን ላይ ሁለት ነገር ላይ ነው የሰራ ትራክተር ፓምፕ ላይ ፓምፕ ለምን ዋናው ቁልፉ ነገር ፓምፕ ነው እና ትራክተር ነው ለምን ፓምፕ ባይኖር አንድ ሚሊዮን ሄክታር አንድ ነጥብ አንድ ሚሊዮን ሄክታር በመስኖ ልንሸፍን አንችልም ለምን መስኖ መሬት የለንም እስኪም አልተሰራም ስኪም አንድ ሚሊዮን ሄክታር ኢትዮጵያ ውስጥ ስኪም ሪጌሽን ለመስራት ሰላሳ ዓመት ያስፈልገናል ኮንትራክተሩም የለም እንስራ ብንልም ብንሰራም ደግሞ እጅግ በጣም ፈታኝ ነው ሲቪል ወርክ አለው ኤሌክትሮ መካኒካል አለው ቀላል ስራ አይደለም የመስኖ ስራ ፓምፑ ግን ፓምፑን ገዝተና ምተን ወንዞች ላይ ማቆም ብቻ ነው ይፈልገው ውሃ ያለበት ቦታ ብቻ ነው የሚፈልገው። ይህም ለማድረግ ይህን ስራ ስንጀምር ከአንድ ሺ አይሆንም የነበረን ፓምፕ በአጭር ጊዜ ውስጥ ከአርባ አምስት ሺህ ፓምፕ በላይ አድርሰናል ማለት ነው ይሄ ነው ጫዋታውን የቀየረው ሁለተኛው ትራክተር ነው በበጋ በበሬ ማረስ አይቻለም በጣም ገል ይበዘዋል በጣም ይፈትናል አርሶ አደሩን ትራክተሩ ግን ኢዚሊ እንድናርስ የተዘራውንም ኢዚሊ በኮምባይነር እንድናጭድ እድል ሰጠ ማለት እነዚህ ሁለቱ ነገሮች ጨዋታውን ከመሰረቱ ነው የቀየሩት ማለት ነው ስለዚህ አሁን ፓምፕ በዚሁ ልክ እየጨመርን ከሄድን ምራብ ኦሮሚያ ብቻ ጅማ የሉባበሩ ቡኖ በደሌ ምራብ ወለጋ ቄለም ወለጋ ና ምስራቅ ወለጋ ላይ ብቻ አንድ ሚሊዮን ሄክታር ስንዴ ማምረት ይቻላል ለምሳሌ አሁን እነዚህ አካባቢዎች ላይ ክረምት ክረምትም ስንዴ አይታወቅም አሁን በበጋ ጅማ ዞን ብቻ ከ 3 ሺህ ሄክታር በላይ በጋ ስንዴ ሸፍኖታል ይሄ ተአምር ነው ጅማ ዞን ውስጥ የስንዴ ቅጠል አይታወቅም ነበር አንዳንድ ቦታ ኮ የስንዴ ቅጠል አይታወቅም አሁን በበጋ ስንዴ የሚመረትበት ሶ ኦሮሚያ ውስጥ አሁን ውሃና ሰው ያለበት አካባቢ ሁሉ ፓምፕ ካቀረምንና ከመራ ነው ህዝቡ ስንዴ እያመረተ ነው ያለ ስለዚህ እኔ በሚቀጥሉት አራት አምስት አመታት ፓምፕ ላይ ና ላይ ከሰራን በበጋ ብቻ ኦሮሚያ ውስጥ ከሶስት እስከ አራት ሚሊዮን ሄክታር በስንዴ ማምረት ይቻላል እስፔሻሊ ወተር ሃርቨስቲንግ ላይ ጠንክረን ከሰራ ትናንሽ ግድቦችን መካከለኛ ግድቦችን ውሃ መያዝ ብቻ ከሰራን ወንዞቻችንን በልሰን ከሰራን ይሄ ግሪን ሌጋሲ ላይ የጀመረው ነገር እንዲጠነክር አድርገን ዝናብ እንዲመለስ ምንጮች እንዲጎለብቱ ማድረግ ከቻል ሶስት አራት ሚሊዮን ሄክታር መስራት ይቻላል ከዚህ ብቻ ከበጋ ስንዴ ብቻ ኢትዮጵያ ሙሉ በሙሉ ሚሊየንስ ብዙ አስር ሚሊዮን ኩምታሎችን ኤክስፖርት ማድረግ ትችላለች አቅሙ አለ ስለዚህ ይሄ ትልቅ አብዮት የተካሄደበት ውጤት የተገኘበት የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ መሪነት ሀሳብ አፍላቂነትና መሪነት ኢትዮጵያ ውስጥ መሰረታዊ ለውጥ የመጣበት ሂደት ነው ያየ ነው በዚህ ጉዳይ ውስጥ ዋናው ጉዳይ ግንዛቤው ነው ጉዳዩ ላይ መስማማት ነው ከተስማማንና ከተግባባን በኋላ አርሶ አደሩ ካወቀና ጥቅሙን ካየ በኋላ ታምር እየሰራ ነው ያለው አሁን ሁሉም ቦታ ፓምፓምጡ ነው ያለው ዘር አቅርቡልን ነው አርሶ አደሩ ቻሌንጅ እያደረገ ነው ያለው ይሄንን እድል የከፈተልን ተግባራዊ እንቅስቃሴ ነው ማለት ነው በተግባር ጉዳዩን ማሳየት መቻለሁ ስለዚህ አርሶ አደራችን አዲስ ታሪክ ነው እየሰራ ያለው አሁን ምንም ነገር በሌለበት ይሄው ለምለም ማሳ መሀል ነው ያለ ነው የሚገርም አዝርት ነው ይዞ ያለው ምን አይነት ውጤት ማምጣት እንደሚችል ከዚህ ለምን ይል አርቨስት ማድረግ እንደምንችል በተጨባጭ ያሳየ ነው ስለዚህ ኦሮሚያ በክረምትና በበጋ ብቻ ሁለት ነጥብ ስምት ሚሊዮን ሄክታር አልምታለች ማለት ነው ዘንድሮ በስንዴ ስለዚህ በሚቀጥለው ዓመታት ኦልሞሴ ሶስት እጥፍ በላይ ነው ይሄደው በአራት ዓመት ከዚህ በላይ መሄድ እንችላለን ከዚህ በላይ መሄድ እንችላለን ከበረታን የበጋ ስንዴ የክረምት ስንዴ መብለጥ ይችላል መብለጥ ይችላል ለምን በክረምት በበጋ የተሻለ ነው ስንዴ ለምን የተቆጠበ ውሃ እንሰጠዋለን ዋግ ብዙ እንትን የለም አረም ብዙ አይፈትነውም ዝናብ በስቶበት እህሉን አስቸግረውም በጣም እንደምታዩት ነው ውጤቱም ከክረምቱ በጣም የተሻለ ነው ፕሮዳክቲቪቲ ፐሬክታር ስለዚህ ይሄንን ማድረግ ነው ይሄን ያመጣው ምንድን ነው ቃል ነው ሀሳብ ነው ቃል ይገላል ቃል ያድናል ቃል ነው እያዳነን ያለው ይህንን ውርደት በእርዳታ ስንዴ የመኖርን ውርደት በቃል እና በተግባራዊ እንቅስቃሴ በላባችን ነው ይህንን ጭቅጭቅቂት ከላያችን ላይ እያጣምን ያለ ነው ማለት ነው ስለዚህ ይህን ጠንክረ መስራት ያስፈልጋል አሁን ይሄ ነገር እንዳይሳካ ብዙ ኃይሎች ይፈልጋሉ የታሪክ እጥፋቱ ተሰርቷል የኢትዮጵያ አዲስ ታሪክ እጥፋት ተሰርቷል በስንዴ በአንድ ቢሊዮን ዶላር ስንዴ ኢምፖርት የምትኖር የነበረች አገር ኢምፖርት ብቻ የምትኖር ብቻ ሳይሆን በስንዴ እርዳታ የምትኖር የነበረችን አገር ስንዴ አምርታ ኤክስፖርት ማድረግ የምትችል አገር በማድረግ የታሪክ ጥፋት ተሰርቷል አዲስ ታሪክ ተሰርቷል ይህ ታሪክ እንዳይሰራ የሚፈልጉ ኃይሎች አሉ እነዚህ ታሪኩ እነሱ ታሪክ ካልሰሩ በስተቀር ታሪክ አይሆንም እነዚህ ኃይሎች ታሪኩ ደግሞ እንዲጨነግፍ ከሰማይ በታች የሚችሉትን ሁሉ እያደረጉ ነው ያሉት ግን የእነዚህ ሰዎች አድርጎት አዋራ ነው ከአዋራ አልፍም ትንሽ የምትለብሶ ልብስ ፊትህን ምናምን ሊያበላሽ ይችላል የህዝባችንን ህይወት እያጎሳቀሉ ነው ያሉት ገንዘብ መድቦ እየሰሩ ነው ያሉት ግን ከነገንዘባቸው ይጥፋሉ ኢትዮጵያ ታሪኳን መስራት አዲስ ታሪክ መስራት አዲስ የታሪክ ጥፋቶችን እየተከለች መሄዷን ወደፊት ትቀጥላለች በምን በሀሳብ በትክክለኛ ሀሳብ በትክክለኛ ቃል በተግባራዊ እንቅስቃሴ በህዝባችን ተግባራዊ እንቅስቃሴ በዚህ አዳዲስ ታሪኮች እየተጻፉ ይቀጥላሉ እነዚህ ኃይሎች ግን ስንዴ እንዳይሳካ ለማድረግ ከፍተኛ ርብርብ እያደርጉ ነው ያሉት ከፍተኛ ርብርብ ግን እትስ ቱሌት ይሄን ወደ ኋላ ሊመልሱ አይችሉም ይሄን ታሪክ ወደኋላ ሊመልስ የሚችል አንድም ኃይል የለም ለምን አሳቡ ትክክለኛ ስለሆነ ለምን እግዚአብሔር ስለሚረዳል ወደ ኋላ ይህን መመለስ አይቻለም እነዚህ ኃይሎች ይሄንን ችግር ውስጥ ከተው መሄድ የሚፈልጉት ነገሮችን በማይፈለግ መንገድ ለመምራትና ነገሮችን ለማበላሸት ያላቸውን ፍላጎት በከፍተኛ ደረጃ ለማሳካት ጥረት እያደረጉ ያሉት ያ አይሳካም ይሄ ደግሞ ወደፊትም ስርዓት እንዲዝ ለማድረግ ጠንክረ መስራት ያስፈልጋል የኢትዮጵያ ኢኮኖሚ የተቀደደ በርሜል ሆኗል የተቀደደ በርሜል ያደረገው ሶስት ነገር ነው የተቀደደ በርሜል ውስጥ ደግሞ ውሃ አይሞላም አሁን የኢኮኖሚ እንቅስቃሴው እንዳይቋጥር ኢትዮጵያ ውስጥ ዌልዝ እንዳይፈጠር ኢትዮጵያ ውስጥ አቅም እየፈጠር እንዳንሄድ እያደረገ ያለው በርሜሉ የተቀደደ መሆኑ ነው የተቀደደው በርሜል ደግሞ የሆነበት ሶስት ነገር ነው በርሜሉ የቀደዱት አንደኛው ህገወጥነት ነው ህገወጥነት ሰው በህገወጥ መንገድ ስንዴ ገዛ ና ጎረቤት ሀገር ወስዶ በህገወጥ መንገድ ከስሮ ይሸጣል ባገኘው ዶላር እዚህ የተሳሳተ ዋጋ ሰጥቶ ስንዴ ገዝቶ ይወስድና ጎረቤት ሀገር ይሸጣል ባገኘው ዶላር ደግሞ ሌላ አቃ ገዝቶ አምጥቶ ሶስት አራት ጥፍ ህዝቡ ላይ አትርፎ ይሸጣል ህዝቡን ሁለቴ ነው ይሄ ጎጥነት እያደማ ያለው ሲወጣም ያደማል ሲገባም እያደማው ነው ያለው ይሄንን መከላከል ማስቀረት ያስፈልጋል ሁለተኛው ችግር የኢትዮጵያ ኢኮኖሚ ችግር ኢንተርፕራሮች መጥፋታቸው ነው ኢንተርፕራሮች ይሄንን እንዴት ነው ድል የምንቀይረው ከዚህ ላይ አስር ሀያ ፐርሰንት አስርፈን ሞር እንዴት እንዲመረት እናድርግ እንዴት ከአለም ጋር እናስተሳስረው ብለው አስበው አገር ፈጥረው ራሳቸውን ፈጥረው እዛ ውስጥ ራሳቸውን የሚያውቆቡ ሀይሎች ናቸው እነሱ ናቸው የሚያስፈልጉ እነሱ እጦት ነው ኢኮኖሚውን ችግር ውስጥ እየከተተ ያለው ሶስተኛው ችግር ውስጥ እየከተተ ያለው ቁጠባ ነው በጣም ኮንሱመር ሶሳይቲ ነን እና የአመረትኑን ሁሉ ከተጠቀምን ካልጠቆጠም ኢንቨስትመንት አይኖርም ይሄ ከፍተኛ ችግር ያመጣል እነዚህ ሶስቱን ከተከላከል የኢትዮጵያን ብልጽግና ማረጋገጥ እንችላለን በአጭር ጊዜ ውስጥ የኢትዮጵያን ብልጽግና ማረጋገጥ ይቻላል በርሜሉን እንዲያፈስ እያደረገ ያለው ይህንን ነው ይህን ከተከላከል ማስተካከል ይቻላል በዚህ ውስጥ እንግዲህ አሁን ህገወጥነቱን ለመከላከል ይሄ ስግብግብ መስመር ለማስያዝ አንዱ ትኩረት አድርገ መስራት ያለብን እና በጣም በፍጥነት ልንሄዶ የሚገባው ጉዳይ አንዱ ህዝቡ እና ነጋዴው ጋር አንድ አይነት ህሳቤ መምጣት አለበት አንድ አይነት ህሳቤ እንዲመጣ ስንል አርበኝነት ያስፈልጋል እውነት ኢትዮጵያን የምንወዳት እውነት ኢትዮጵያ እንድትቀየር ብልጽግና እንዲረጋገጥ ከተፈለገ አርበኝነት ያስፈልጋል አርበኝነት ማለት ምን ማለት ነው ለአገር ለህዝብ መቆም ለዛ መከላከል ለዛ የሚፈለገው መስዋዕትነት መክፈል ለዛ የሚፈለገውን ዋጋ መስጠት ያስፈልጋል አርሶ አደሩ አርበኝነቱን አረጋግጧል በማምረት የንግድ ስርዓቱ ደግሞ አርበኝነቱን ማረጋገጥ አለበት ነጋዴው አርሶ አደሩ ካላመረተ ሸማቹ ካልኖረ በስጠቀል ልትኖሩ አትችሉም ራሳችሁ በስግብግብነት በምትሄዱት አካሄድ የትም ልትደርሱ አትችሉም እናንተም ትጠፋላችሁ አገር ይዛችሁ ትጠፋላችሁ ስለዚህ ሁሉም ጋር አርበኝነት ያስፈልጋል አሁን ኢትዮጵያ ምንድን የሆነችው ማንም ገብቶም የፈለገውን ይዞ የሚወጣባት ጠባቂ ባለቤት የሌላት እንድትሆን ነው እያደረግን ያለ ነው ተባብረን ሁሉም በየደረጃው ያለው አመራሩም ሁሉም ተሳታፊ ነው ይህንም መከላከል አለብን ስለዚህ ይሄ ካልተፈታ በስተቀር የሚፈለገው ውጤት መምጣት አይችልም እያንዳንዳችንን አርበኝነት ያስፈልገናል አርበኝነት ልናሳይ ይገባል አንዱ ይሄ ነው ሁለተኛው ጉዳይ የዚህ ጉዳይ ነው ኮፕሬቲቮች በአግባቡ ስራቸውን እንዲሰሩ ማድረግ ያስፈልግ ሁለት አይነት ኮፕሬቲቮች ያስፈልጉናል አንደኛ አምራቹ በኮፕ መደራጀት አለበት በህብረት ስራ ማህበር ተደራጅቶ ምርቱን አገር ውስጥም ውጭም በተደራጀ መንገድ መሸጥ አለበት የተወሰነ ትርፍ አግኝቶ ሸማቹም ሥራ ማህበር ማደራጀት አለበት ችግር ሲመጣ ብቻ መሄድ የለብን ነጋዴው ነጋዴ እንኳን አላቸው ደላሎቹ ኢትዮጵያን አርሶ የኢትዮጵያን ተጠቃሚ እያወናበዱ እየተጫወቱበት ነው ያሉት አሁን ባለፉት ዓመታት ሽንኩርት ነበረ ሰማይ ነካው አሁን ሽንኩርት የሚገዛ ሰው የለም ማሰላ እየበሰበሰ ነው ያለ አሁን ደግሞ ይሄ ሁሉ ስንዴ ተመርቶ እጥረት እንዲፈጠር እያደረጉ ነው ያሉት ይህንን ልንከላከል ይገባል እሱን ለማድረግ ሁለቱም ህብረት ስራ ማህበራቶች መስመር መያዝ አለባቸው ሶስተኛው ሬጉሌት ማድረግ አለብን ህግን ማስከበር አለብን ስርአት ማስከበር አለብን ይህም በማድረግ የንግድ ተቋማቶች የንግድ ንግድን የሚከታተሉ ኢንስቲቱሽኖች በየደረጃ ያሉት በደንብ ተከታትለው ጉዳዮችን እያስፈጸሙ መስመር እያስያዙ መሄድ አለባቸው ይህን ካደረግን አጠቃላይ ሁኔታው ሊቀየር ይገባል ይችላል አሁን እየተደረገ ያለው ርብርብ አዋራ በማስነሳት ስንዴው እንዳይታይ ምርቱ እንዳይታይ ለውጥ እንዳይታይ ምናምን እየተሞከረ ያለው ስንዴው ማስቀረት አይቻለም ለውጡ ማስቀረት አይቻለም አዋራው ዝናቡ ሲዘንብ ይጠፋል እላችን የአረፋ አዋራም ካለ ታጥመን እናጸደዋለን ከዛ ይዘለል አይደለም ማለት ነው ስለዚህ እነዚህ ሀይሎች መስመር እንዲይዙ ተባብረን እያንዳንድች መስራት አለብን የእኛ ነጋዴዎች በጣም ማበረታታት ትፈልጋለሁ አርሶ አደሩ ምርት እየጨመረን ያለው የኢትዮጵያ ኢኮኖሚ እየተቀየረን ያለሁ ከዛ ላይ እናንተ አሁን እጃችሁ ላይ ያለችው ሀብታት በጣም ትንሽ ነች የኢትዮጵያ ውስጥ የተፈጠረው ሀብት ገና ብዙ ነው የሚፈጥረው አሁን ያለው ሀብት አንድ ፐርሰንት አይሆንም ገና ዘጠና ዘጠኝ ፐርሰንቱ ገና ትልቅ ጉዞ ከፊታችን ይጠብቀናል ማአት ማድን አለን ያልታረሰ መሬት አለን ይሄ ሁሉ ውሃ አለን ይሄ ሁሉ የሰው ኃይል አለን መቼ ተነካ ስለዚህ እዚህ በተፈጠረች ትናሽንሽ ነገር በስግብግብነት ነገሩ ማጥፋት ሳይሆን ተባብረን ይበልጥ እንድንሰራ ማድረግ አለብን ይበልጥ እንድንሰራ አርሶ አደሩ መጠቀም አለበት እናንተ መጠቀም አለባቸው አገር መጠቀም አለበት ኮንሱመሩ አራቱ መጠቀም አለባቸው አምራቹ መጠቀም አለበት ተጠቃሚ መጠቀም አለበት ነጋዴው መጠቀም አለበት መንግስት መጠቀም አለበት አራቱ ካልተጠቀሙ በስተቀር ተባብሮ ኢትዮጵያ ልትቀይራ ትችልም አንዱ ኃይል ብቻ በስግብግነት ይዞ የሚቀይራት ኢትዮጵያ የለችም ስለዚህ አራቱም እንዲጠቀም እንስራ አርሶ አደሩም አምርቶ ምርቱን ጨምሮ እንዲቀጥል በቂ ዋጋ እንዲያገኝ እናደርግ ተገቢውን ዋጋ ተጠቃሚውም ኮንሱመሩም በተመጣጣኝ ዋጋ ምርቱን እንዲያገኝ ማድረግ አለብን ነጋዴ እዚህ መሀል ያለውን ነው መጠቀም ያለበት መንግስት ደግሞ ከዚህ መጠቀም አለበት እነዚህ አራቱ ተባብሮ ካልተጠቀሙ በስተቀር አገር ሊቀየር አይችልም ይሄ ምን ማለት ነው ለምሳሌ ስንዴ ሆን ይህን ስንዴ ለማምረት ትራክተር ያስፈልጋል ፓምፕ ያስፈልጋል ምርጥ ዘር ያስፈልጋል ማዳበሪያ ያስፈልጋል እነዚህ አራቱም ነገር መንግስት በሰብሲዲ ነው የሚያቀርበው ለምሳሌ ትራክተርና ፓምፕ መንግስት ከቀረጥ ነጻ እያቀረበን ያለው ቀረጥ ነጻ ብቻ አይደለም እነዚህ ምርቶች በርካሽ ዋጋ ለአርሶ አደሩ እንዲቀርቡ እየተደረገ ነው ያለው ከገበያ ዋጋው በጣም ከፍተኛ ልዩነት ነው ያለው ለምሳሌ ትራክተር ብቻ ብንወስድ 5 25 ሚሊዮን ብር በላይ ልዩነት አለው ከገበያ ዋጋ ላይ ይሄን አድርጎ ሰብሲዳዝ አድርጎ ነው እያቀረበ ያለው መዳበሪያ አምና ከ1 ብር በላይ ነው በኩምታል ያቀረበው መንግስት ዘንድሮ ወደ 20 ወደ 21 ቢሊዮን ነው አሁን ሰብስዲያዝ አድርገው መንግስት ይሄን ሁሉ ለማድረግ መንግስት ምን ያስፈልገዋል ዶላር ያስፈልገዋል ዶላር ለማግኘት ኢትዮጵያ ኢኮኖሚ ኤክስፖርትድ መሆን አለብን ይበልጥ ለማምረት ኤክስፖርት ማድረግ አለብን ዶላር መጥቶ እነዚህ ቅድም ያልኩት ግባቶች ካልመጡ ይሄ ምርት ልናየው አንችልም ይሄ ምርት ከሌለ ደግሞ ነጋዴው እላው ላይ የሚሸዋከተውና ድራማ የሚሰራበት ምርት አይኖርም ስለዚህ መተባበር አለብን ስለዚህ ሁሉም የሚገባውን አግኝቶ ሁሉም የሚገባውን ሲያገኝ ደግሞ ዛሬ ያገኛትን ሳይሆን ወደፊት የሚያገኘውን ነገር ማዕከል አድርጎ ወደፊት የሚፈጥራትን አገርና ህዝብ ማዕከል አድርጎ በደንብ በአርበኝነት ሊሰራ ይገባል ኢትዮጵያዊነት በዘፈን በቀረርቶ አይደለም ኢትዮጵያዊነት በኩከራ በለክሶ አይደለም ኢትዮጵያዊነት በተግባር ነው ኢትዮጵያን ኢትዮጵያን ላይ ጭቅቅት ሆኖ የኢትዮጵያን ያጎደፉ ጉዳዮችን በላባችን በትክክለኛ አሳቤ ከላው ላይ በማጠብ ነው በስራ በተግባር ይህም በማድረግ ነው ኢትዮጵያዊነትን የምናረጋግጠው ይህም በማድረግ ነው የኢትዮጵያን ለዋላዊነት ወደ ላቀ ደረጃ ልናሸጋግር የምንችለው ለእሱ ደግሞ በደንብ ተግተን መስራት አለብን ለእሱ ደግሞ ስግብግብነት ሊቆም ይገባል ወጥነት ሊቆም ይገባል ራሳችሁ ነው እየሰረቃችሁ ያላችሁት ይህን በዚህ ሂደት ውስጥ ለመስረቅ የምትሞክሩ ሰዎች ራሳችሁ ነው የምትሰርቁት ልጆቻችሁ ነው እየሰረቃችሁ ያላችሁት ስለዚህ ይሄ ማንንም አይጠቅምም የጥፋት መንገድ ነው ይሄንን ተባብረን በሁሉም መስክ ምርትና ምርታማነትን የምንጨምርበትን አግባብ ሁሉም ፌርሊ በተመጣጣኝ የሚጠቀምበትን አግባብ እየፈጠር ልንሄድ ይገባል አሁን የሚፈጠሩ ችግሮች በኑሮ ላይ በተለያየ የሚፈጠሩ ጉዳዮች በጽናት እናልፋቸዋለን ተባብረን ሰርተን እናልፋቸዋለን አሁን በኮፕሬቲቮች ከዛሬ ጀምሮ በአዲስ አበባ ገበያ በሌሎችም ከተሞች ፍንፍኔ ላይ ሌሎችም ከተሞች ላይ ለማቅረብ እንሰራለን ይህ መቀጠል አለበት ይህንን ሸገር ከተማ ላይ ፍንፍኔ ላይ አዳማ ሌሎችም ከተሞች ላይ እንጀምራለን ይሄ መቀጠል አለበት ግን አሁንም ተባብረን ከዚህ ስግብግብ አካሄድ ውስጥ ሁሉም አካል ሊወጣ ይገባል ተባብረን አራቱም አካላቶች አራቱም ተዋናያኖች የሚገባቸውን አግኝተው በሚገባቸው ግን ተጨማሪ ነገር ቀጣይነት በሚያረጋግጥ መንገድ ሁላችንም ተባብረን ልንሰራ ይገባል የሚል ያለኝ ኢትዮጵያ ታሪክ እየሰራሽ ነው ያለች ሁሉ ነገር እየተለወጠ ነው ያለው መሰረታዊ ውጤቶች እየመጡ ነው ያሉት ምንም ጥርጥር የለኝም የኢትዮጵያ ብልጽግና ይረጋገጣል ለምን ትክክለኛ ሀሳቤ ነው ያለ የመደመር ሳቤ ትክክለኛ ሀሳቤ ነው ትክክለኝነቱ በተግባር ታይቷል በሁሉም መስቀ ስንዴ እንደ ምሳሌ ያነሳን እንጂ ሁሉም ምርት ላይ አምሳ ፐርሰንት መቶ ፐርሰንት ጨምረናል ባለፉት አመታት በጣም በከፍተኛ ደረጃ እየተቀየረ ነው ያለው ስለዚህ ትክክለኛ ሀሳቤ ሁለተኛ በተግባር የተፈተነ ህዝብ አለን አሁን የኢትዮጵያ ህዝብ ሰነፍ ነው ምናምን ውሸት ነው ይሄ የመንግስት አመራር ሰራተኛ ምናምን ሰነፍ ልንሆን እንችላል የኢትዮጵያ ህዝብ ትጉ ሰራተኛ ነው ወጣቱ ትጉ ሰራተኛ ነው የሚሰራ ነገር ከተሰጠው በትክክለኛ አግባብ ከተመራ ሰርቶ ራሱን የሚቀይር ህዝብ ነው ይህን አይተናል በተግባር መቀየር እንደሚቻል ሶስተኛ ከዚህ በፊት ኢትዮጵያን በጭቅቅትና በደህንነቱ አላቀርነቱ ውስጥ ቆልፎ ያኖራት የመንግስት ሲስተሙ ነው ስርአቱ ህዝብን ከድህነት የሚያወጣ ሳይሆን ድህነት ውስጥ እያቆረቆዘ በዛ በኋላ ቀርነት ውስጥ እየገዛ ለመሄድ የሚዳድር ነው የነበረው እዛ ላይ የሚሰራ ነው የነበረው እሱ ተፈቷል ብልጽግናን የሚያረጋግጥ የመንግስትን አፓራተስ ለልማት የሚጠቀም መንግስት ተፈጥሯል ይሄ በተግባር የልማት መንግስት መሆኑን የውጤት መንግስት መሆኑን የሚቀይር ሀይል መሆኑን በተግባር እያየን ነው ይሄንን በሁሉም መንገድ አስቀጥለን ልንሄድ ይገባል ይሄ ውጤቶች ውጤቱ በተጨባጭ እየታየ ነው ያለው ስለዚህ መንግስትም የኢኮኖሚ አመራር መንግስት መሆኑን እነዚህን መሰረታዊ የኢትዮጵያ ችግሮች የሚፈታ መሆኑን በተግባር ታይቷል ማለት ነው አራተኛው ምንድን ነው ፈጣሪ ደግሞ በሁሉም ነገር እግዚአብሔር እየረዳን ነው ውጤቶቹ በሁሉም መስክ እንዲሰምሩ እያደረገ ነው እነዚህ አራቱ ነገሮች ተደምረ የኢትዮጵያን ብልጽግና ያረጋግጣሉ። ምንም ጥርጥር የለውም ትክክለኛ ሀሳቢ አለን ልማትን እና ኢኮኖሚን የሚመራ መንግስት አለን ታታሪና ሰርቶ ያልጠበቅ ያልጠገበ በላቡ ይሄንን የኢትዮጵያን ጭቂቴት ማጠብ እችላለሁ ማጽዳት እችላለሁ ብሎ የሚያምን ጠንካርና ትጉ ህዝብ አለን እዚህ ላይ ደግሞ የሚያግዘን እግዚአብሔር አለ ይህንን ይዘን በሁሉም መስክ የኢትዮጵያን ብልጽግና የማረጋገጥ ስራ እንሰራለን የኢትዮጵያ ብልጽግና በልጆቿ ጥረት ይረጋገጣል ምንም ጥርጥር የለኝም አሁን እያየ ነው ያለ ነው በጣም ደስ የሚል በጣም ስኬታማ ስራ ነው ይህን የሰሩ እጆች አይምሮች እግዚአብሔር ይባርካቸው እግዚአብሔር